አስሩ ሞኞች ከጊዜያት በፊት በአንድ አካባቢ የሚኖሩ 10 ሞኝ ጓደኛሞች ነበሩ። ከለታት አንድ ቀን እነዚህ ጓደኛሞች ወደ አንድ ቦታ ሊጓዙ ተመካከሩ። በነጋታው በጧት ተነስተው ወደ ተባለው ቦታ ለመሄድ ተሰባሰቡና መንገድ ጀመሩ። ጅግ በጣም ብዙ መንገድ ከተጓዙ በኋላ በመንገዳቸው ላይ የሚገኝ አንድ ወንዝ ጋር ደረሱ። ከዚያም ሁሉም አንድ ባንድ ቀስ እያሉ ድልድዩን በጥንቃቄ ከተሻገሩ በኋላ ሁሉም በአግባቡ ያለምንም ጉዳት መሻገሩን ለማወቅ ለማረጋገጥ ፈለጉና ከመካከላቸው አንደኛው ሁላችንም እንዳለን እኔ ልቁጠርና እናረጋግጥ ብሎ አንድ ባንድ መቁጠር ጀመረ። በሚቆጥርበት ጊዜ ግን ራሱን ሳይቆጥር ቀርቶ ነበርና በድንጋጤ እንዲያለ አሁን እኔ ቆጠርኩት 9 ነው። ያ ማለት አንድ ሰው ከመካከላችን ጠፍቷል። ያ የጠፋው ሰው ማን ሊሆን ይችላል? አላቸው። ከመካከላቸው አንደኛው እኔ ምል በትክክል ሁላችንንም ቆጥረህናል? ብሎ ጠየቀውና ራሱ ሁሉንም በድጋሚ ሊቆጥራቸው ወሰነ። ከዚያም በቀጥታ ወደ ቆጠራው ገባ። እርሱም እንደመጀመሪያው ሞኝ ራሱን ሳያካትት ቆጠረና እውነት ነው 9 እኮ ብቻ ነን ብሎ ተናገረ። ሁሉም ደነገጡ። አንድ ባንድ ተራ በተራ እየወጡ መቁጠር ጀመሩ። ነገር ግን ሁሉም እንደመጀመሪያዎቹ ሞኞች ራሳቸውን በመዝለል እየቆጠሩ 9 እንደሆኑ አረጋገጡ። ከዚያም 9 ብቻ እኮ ነን፣ ማን ነው ከመካከላችን የጎደለው? ተባባሉ ተስፋ በመቁረጥ። ሁሉም በተቻላቸው መጠን የጠፋውን አንዱን ሰው ለማግኘት ቢጥሩ የጠፋውን አንዱን ሰው ሊያገኙት በፍጹም አልቻሉ። በድንጋጤ ተያዩ። ከመካከላቸው አንደኛው ወደ ሁሉም ዞሮ በቃ ሰውየው የጠፋው እኛ ሳናየው ወንዝ ውስጥ ወድቆ ነው፣ እየተሻገረ ሰምጦ ሞቶ ነው ብሎ ሲናገር ሌላኛው ጮክ ብሎ አምርሮ ማልቀስ ጀመረ። ሌሎቹም ተከትለውት አብረው እየጮሁ ማልቀስ ጀመሩ። በዚህን ጊዜ በአካባቢው እያለፈ የነበረ አንድ ሰው የእነዚህን ሰዎች ጩኸትና ለቅሶ ተመልክቶ ሰዎቹ ምን ሆነው በጩኸት እያለቀሱ እንደሆኑ ሊጠይቃቸው በማሰብ ቆመና ጠየቃቸው። እነርሱም ምን እንዳጋጠማቸው ያስረዱት ጀመር። በተደጋጋሚ እየተቀያየርን ብንቆጥርም እንኳን 10 ሆነን ከቤት ወጥተን 9 እንደቀረን ነው ሁላችንም ያረጋገጥ ነው። ምናልባት ከመካከላችን በምንሻገርበት ጊዜ ሳንመለከተው ወንዝ ውስጥ ወድቆ ሞቶ ሊሆን ይችላል ብለን ነው አሁን በጩኸት እያለቀስን ያለ ነው አሉት። 10ኑም ሰዎች ከፊቱ እያያቸው ያለው ሰውዬ ግን ስለተገረመ ጮክ ብሎ መሳቅ ጀመረ። 10ኑ ሞኞች ጓደኛቸው ውሃ ውስጥ ገብቶ በመሞቱ ሰውየው ስለ ሳቀና ስለ ተሳለቀ እጅግ በጣም ተናደዱ። ሰውየው ጮክ ብሎ እንዲረጋጉ ነገራቸውና ሁሉም በሕይወት እንዳሉና ከመካከላቸው አንድም ሰው ውሃ ውስጥ እንዳልገባ ሊያረጋግጥላቸው እንዲህ አላቸው። አሁን የጠፋውን 10ኛውን ሰው እንድታገኙ ትረዳችኋለሁ። ስለዚህ እኔ እንደምላችሁ አድርጉ አላቸው።
አስሩ ሞኞች የሚላቸው ነገር ሊያደርጉ ተስማሙ። ከዚያም ሰውየው መጀመሪያ ሁላችሁም በአንድ መስመር ተሰለፉ፣ ከዚያም እያንዳንዳችሁ ተራ በተራ ከአንድ እስከ 10 ድረስ ራሳችሁን 1 2 እያላችሁ ትቆጥራላችሁ። ስለዚህ እኔ ለእያንዳንዳችሁ ምልክት ሰጣችሁ ቁጥራችሁን ትጠራላችሁ። ማንም ሁለቴ ቁጥር እንዳይጠራ፣ ማንም ደሞ ሳይጠራ እንዳይቀር። ያንን እርግጠኛ ከሆናችሁ በዚህ መንገድ ጠፋ ያላችሁትን 10ኛውን ሰው ታገኙታላችሁ ማለት ነው አላቸው። አስሩ ሞኞች የሰውየውን መፍትሄ ሲሰሙ የጠፋውን ጓደኛቸው ሊያገኙት በመሆናቸው ትንሽ ደስተኛ ሆኑና ሁሉም በፍጥነት በአንድ መስመር ተደርድረው ቆሙ። ከዚያም ሰውየው ለእያንዳንዱ ተራ በተራ ምልክት ይሰጣቸው ጀመር። የመጀመሪያው ሰው አንድ ብሎ ጠራ። ሰውየው ለሁለተኛው ምልክት ሰጠው፣ ሁለት ብሎ ጠራ። ከዚያም እያንዳንዱ ተራ በተራ ደረሳቸውና የመጨረሻው ሰው 10 ብሎ ጠራ። ልክ የመጨረሻው ሰው 10 ብሎ እንደጠራ ሁሉም ግራ ተጋቡና ጠፍቶ የተመለሰው ማን እንደነበር ለማወቅ በግርምት ተያዩ። ከዚያም በደስታ እየፈነጠዙና እየተያዩ 10 ነን መባባል ጀመሩ። ቀጥሎ ሰውየውን የጠፋውን አግኝቶ ሐዘናቸውን ስላቀለለላቸው አብዝተው አመስግነውት መንገዳቸውን ቀጠሉ። ተመልከት፣ በሕይወታችን በአጉል ግምትና ራስን ባለማወቅ በሞኝነት የተነሳ ደስታችንን እናጣለን። ስለዚህ የራሳችንን ችሎታና አቅም በማወቅ ውስጣዊ ሰላማችንን መጠበቅና ደስታችንን መመለስ ይኖርብናል። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን ሰብስክራይብ፣ ላይክ እና ሼር ማድረጎን አይዘንጉ።